የትንቢት የፈውስና ነጻ የመውጣት ዘመቻ አርብ መጋቢ 9 በድሬዳዋ ከተማ የተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ይካሄዳል። በዚህ ዕለት እግዚአብሔር አምላክ በቀባው ባሪያው አልፎ በቃሉ ብዙዎችን ያጽናናል፣ ለብዙዎችም ፈውስና ነጻ መውጣት ይሆናል። ጀማል ዛሬ በእነኚህ ሁሉ ቅዱሳን ፊት በካራሚሌ ላይ አይኖችን ከፍታለሁ። አሜን። ጆሮን ከፍታለሁ። አሜን። ብዙ ሰዎችን ብዙ ነፍሳትን ታጠምዳለህ። አሜን። ጀማልን ካራሚሌ ምድር ላይ በእግዚአብሔር ቅባት አስነሳሁት። አሁን ጀማል ከዚህ በኋላ የሚገፋ አይደለም። ከተማይቱ ላይ አከበድኩ። ቀባው ዛሬ ጀምሮ ለዘላለም ይሄን ዊልቸር አጣጥፈሽ ለትዝታ አሜን ልታስቀምጪ። አሜን አሜን። በዚህ በቅርብ ጊዜ ውስጥ እግዚአብሔር አምላክ ብዙ ኪሎ ከላይሽ ላይ ያነሳል። እናንተም እግዚአብሔር በቀጠረው ቀን በቤተ ክርስቲያናችን በመገኘት የዚህ ድንቅ በረከት ተካፋይ ይሁኑ። አውገለ ለምንድን ነው ለምመጣክ? እዚህ ለምመጣክ? ኦኬ ለምመጣክ? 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 እዚህ አትፈልገኝም። ሰዓት አልቋል። እኔ በጣም አልወደም እኔ ራሴ። ኦኬ ልጇንም በቃ አሁን እኔን ትገላለህ፣ ልጇን ትገላለህ፣ ሁሉን አትወደኝም። እኔ ነው አትፈልገኝም። እዚህ እንመጣ አትፈልግም። ኦኬ ልመለስ በቃ። አዎ ልተወው። ይሄንን አንተ ነህ እንጂ ምትሄድ። ሂድ ዛዳ ብራስ ቤቴ። አቤት። ከየት አገር መጣሽ? ከዚሁ ከድሬዳዋ። ወንድማገኝ ምንሽ ነው? ባለቤት። አዎ ወንድማገኝ አንቺ ባልሽ ነው? ባለቤቴ ነው። አንቺ እቴ? አቤት። በልጅሽ ተቸግረሽ ነው ማየው? አዎ። ያብ ስራ ማን ነው? አያያያያ ካፑራ ባሳ ፓራዲያማ ለለም ሰብር ሰው ተናገር ነውላቾ። በልጅሽ በጣም ተቸግረሻል። ምክንያቱም አካቲና ቦል ወንድማ ገኝ የት ነው ያለው? አሁን አጥቷል መሬት ውስጥ። ኦናት ነው ነው ያብ ስራ ነፃ ነው። አንቺ ነፃ ነሽ። ተቀበይ። አንተ ኢየሱስ ክርስቶስ እንደዚህ አለ። አሁን የነገርኳችሁ ቃል መንፈስ ነው። መንፈስ ነው አለና ደግሞ ሕይወት ነው። በለቱ እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ደረሰ ላቀው እናንተን በቅባት በኃይልና በሞገስ ያገለግላል። አድራሻችን ድሬዳዋ ከዚራ የምድር ባቡር አዳራሽ የተቀቡ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን። ሁላችሁም ተጋብዛችኋል። አኖይንቲንግ ቲቪ